ዛሬ ማካፈላችሁ እግዚአብሔር ቃል ቻሌንጂንግ ነው ለሁላችንም። ምናልባት እየኖርን ብንሰብከው እጅግ የምንናፍቀው እንደ አንድ ሰባኪ እናንተም ደግሞ እንደ አንድ አገልጋይ እየኖራችሁ ይሄን ቃል እየኖራችሁ ይሄንን ሐሳብ እየኖራችሁ ብትኖሩ ደስታችሁ እንደሆነ እገምታለሁ አስባለሁ። የማካፍለው የእግዚአብሔር ቃል ርዕስ ፍቅር ወይስ ቂምን መረጥክ በሚል ሐሳብ በዚህ እሁድና በሚቀጥለው እሁድ አንድ ላይ እንከፋፈላለን። ይህንን መልእክት እያሰብኩ አንድ ዶክተር ሰልስቲ የሚባሉ የዛሬ 2 ዓመት ህብረታችን ማለትም የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ባዘጋጀው የመሪዎች ኮንፈረንስ ላይ ሩዋንዳዊ ናቸው ተጋብዘው መጥተው ነበር። ሚሊኒየም አዳራሽ ነበር ያደረግነው። በአጋጣሚ ደግሞ ለሳቸው እተረጉም የነበረው እኔ ነበርኩኝ። ምናልባት የነበራችሁ ሰዎች ታስታውሳላችሁ። እና እኚህ ሰውዬ አሜሪካ ነው የሚኖሩት አንድን ነገር አንስተው ከህይወታቸው ያካፍሉን ነበር። ያካፍሉን የነበረው ነገር ምንድነው? ሰውየው ሩዋንዳዊ ናቸው። ሩዋንዳ በምትባል ሀገር ውስጥ የዘር ጭፍጨፋ ነበር እና ቱትሲዎች ተመርጠው ምን ይሆኑ ነበር? እንደ እባብ እየተቀጠቀጡ ይገደሉ ነበር። እና አሁን ዶክተር ናቸው። ዶክተር ሰልስቲ ከቤተሰባቸው 6 ሰው በአንደኛው ሰውዬ በሌላ ጎሳ ባለው ተገሎባቸው እያዩ 6 ቤተሰቦቻቸው፣ ወንድሞቻቸው፣ ያክስታቸው ልጅ እና አንድም አልቀረም ቤት ውስጥ የነበሩትን አንደኛው የዛኛው ጎሳ የሆነ ምን አርጓቸው ነበር? ፈጅቷቸው ነበር። እና በጌታ ናቸው አንድ ቀን ጌታ ይናገራቸዋል እና ምህረት አድርግ ይቅር በል እና የይቅርታን መንገድ ደግሞ ምን አደርጋለሁ አሳያለሁ ጌታ ይላቸዋል። ከዛ በኋላ ከአሜሪካ ወደ ሩዋንዳ ይመለሱና ዶክተር ሰልስቲ የገደላቸው ልጆች ወንድሞቹን ቤተሰቡን የጨፈጨፈውን ሰውዬ ማፈላለግ ጀምሯል። ሲያፈላልጉ ያ ሰውዬ ምን ሆኗል? እርሱም ተገሎ ሞቷል። ልጆች ግን አሉት። እና እንደዚህ ያደረጉ ሄዱና የነሱን የሰውየውን 4 ልጆች እኔ አዶፕት አደርጋለሁ አሳድጋለሁ አባት ሆናቸዋለሁ ፍቅርን አሳያቸዋለሁ ከጥላቻና ከቂም ይልቅ ፍቅርን ለራሴ ፍቅርን ለዚህ ቤተሰብ ፍቅርን ለዘመኔ ምን አደርጋለሁ እተክላለሁ ብለው ወሰኑና 4 ልጆች አዶፕት የገደላቸውን ቤተሰባቸውን የጨፈጨፈ 6 የቤተሰብ ሜምበር የቤተሰቦቻቸውን አባላቶች ደማቸውን ዘራቸውን ልጆች አሚን ወንድማቸውን የነጠቀባቸውን ሰውዬ ምን አደረጉ? ልጆቹን በማሳደግ አባት በመሆን የሚገርማችሁ ከሩዋንዳ አሜሪካ ወስደው አሳድገው ኮሌጅ ዩኒቨርሲቲ አስደርሰው እና እነዛ ልጆች ዳዲ ይሏቸዋል፣ በአማርኛ አባቢ ይሏቸዋል። እና
የኚህ ሰውዬ ታሪክ በጣም ከባድ ታሪክ ነው። የጥላቻንና የቂምን ግድግዳ ወይም ግንብ የናደ ሸለቆውን ሰፊ የሆነውን ክፍተት ድልድይ የሰራ ዛሬም ደግሞ እኛ በዚህ ሰዓት የእሳቸውን ህይወት እያነሳን እንደ ምሳሌ ይሁነን ብለን ልናወራ አስገድደን። ፍቅር ከቂም በላይ ኃይል አለው። ቂም በቀል በቀለኛውን ያጠፋል። ፓስተር ጻድቁ አንድ መጽሐፍ ጽፈዋል። ባጋጣሚ ያንን መጽሐፍ በማሳተም ማገዛቸው እኔ ነኝ። እና ርዕስ ሰጥተውታል፣ በቀል በቀለኛውን ምን ያደርጋል? ያጠፋል። በቀል የሚያጠፋው ጥላቻ የሚያጠፋው የጠላውን የጠላሽውን ሰው ሳይሆን ራሱ ሰውየውን ነው የሚያጠፋው። እንዴት? መጽሐፍ ቅዱሳችን ላይ እየገለጥን እንመለከታለን። መጽሐፍ ቅዱስ ሲናገር በማቴዎስ ወንጌል ምዕራፍ 5 ከቁጥር 43 እስከ 45 ወዳጅን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን ጠላቶቻችሁን ውደዱ፣ ለሚያሳድዷችሁም ጸልዩ እላችኋለሁ። እንደዚህ በማድረጋችሁ በሰማይ ላለው አባታችሁ ልጆች ትሆናላችሁ። እርሱ ፀሐዩን ለክፎችና ለደጎች ያወጣል፣ ለኃጢአተኞችና ለጻድቃን ያዘንባል እያለ መድኃኒታችንና ጌታችን የሆነው ኢየሱስ ክርስቶስ በማቴዎስ ወንጌል ላይ ለደቀ መዛሙርቶቹ ሲናገራቸው ሲያስተምራቸው እናያለን። ወዳጅን ውደድ ጠላትን ጥላ እንደተባለ ሰምታችኋል። እኔ ግን ጠላቶቻችሁን ውደዱ ሰምታችኋል። በብሉይ ሕግ የተጻፈውን ታውቃላችሁ። እኔ ግን አንድ ነገር የምነግራችሁ ነገር አለ። የሆነ አስተምሮ አይምሮ ውስጥ አለ፣ አይምሮአችሁ ውስጥ የተቀመጠ አለ። ግን ዛሬ እኔ አንድ ነገርን እነግራችኋለሁ። መውደድንም ጥላቻንም እንዴት እንደምታሳልጡት አንድ ደረጃ ከፍ አድርጌ ያሳያችኋለሁ። እንዲህ እላችኋለሁ፣ ጠላቶቻችሁን ውደዱ፣ ለሚያሳድዷችሁ ጸልዩ። ጠላቶቻችሁን ምን አድርጉ? ውደዱ። ምርጫችሁ ፍቅር ይሁን። የሚወዳችሁን ብትወዱማ ምን ጥቅም አለው? የሚያጨበጭቡላችሁን ብታጨበጭቡላቸው ብትወዷቸው እነሱ አካባቢ ብትሆኑ ምን ጥቅም አለው? እና ለጠላቶቻችሁን ውደዱ፣ ለሚያሳድዷችሁም ጸልዩ። በማንኛውም ሁኔታ ውስጥ የፍቅር ሰው ሁኑ። እንደዚህ ስታደርጉ የፍቅር ሰው ከሆናችሁ እናንተ ለሰማይ አባታችሁ ምን ትሆናላችሁ? ልጆች ትሆናላችሁ። ልጅነት ያለው ይላችኋል ኢየሱስ። ልጅነት ያለው ጠላቶቻችሁን በመውደድ ነው። ልጅነት ያለው ጥላቻን በውስጣችን በማመቅ አይደለም። የአብ ልጅነትን የምትፈልጉ ከሆነ እግዚአብሔር አባታችሁ እንዲሆን የምትፈልጉ ከሆነ አንድ ነገር አድርጉ። ለጠላቶቻችሁ የሚመች ወጥመድ ጊዜን አትጠብቁ። ይልቁንስ እንደዚህ አድርጉ፣ ውደዷቸው። በመውደድ ውስጥ የእግዚአብሔር ሰዎች ዛሬ እንደዚህ ነግራችኋለሁ፣ ሌሎችን በመውደድ ውስጥ ከጥላቻ
አቻ በመሻገር ሌን ከቂም በመሻገር ሌሎችን በመቀበል ውስጥ አንድ ነገር አለ። እግዚአብሔርን ወደ ቤታችን ማምጣት እንጀምራለን። አብን አባትን ወደ ቤታችን ማምጣት እንጀምራለን። እግዚአብሔር ቤታችን መግባት ይጀምራል። አኗኗር ይቀየራል፣ ህይወት ይቀየራል፣ መልክ ይቀየራል፣ ንግግር ይቀየራል። ምን ሲሆን? ጠላቶቻችሁን ስትወዱ። ዛሬ ጠላቶቻችሁ እነማን ናቸው? ዛሬ ያቀማችሁባቸው ሰዎች እነማን ናቸው? ዛሬ ጊዜ የምትጠብቁላቸው ሰዎች እነማን ናቸው? ትላንት ገፉኝ ያሏቸው፣ ትላንትና ምናልባት በእናንተ ላይ የተነሱ ውስጣችሁ የከበደባችሁ ሰዎች እነማን ናቸው? መጽሐፍ ቅዱስ ሲናገር፣ ኢየሱስ ሲናገር እንደዚህ ነው ያለው፣ እንግዲህ ወዳጅን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን አንድ ነገር እነግራችኋለሁ፣ የሚጠላችሁን ውደዱ። እግዚአብሔር አባታችሁ እንዲሆን ትፈልጋላችሁ? የሚጠላህን ውደድ። እግዚአብሔር ቤት እንዲገባ ትፈልጋለህ? በረከቱ ቤት ውስጥ እንዲሆን ትፈልጋለህ? ዶክተር ሰልስቴ ያደረገው እንደዚህ ነው። እኚህ በስልሳዎቹ መጨረሻ ላይ ያሉ ዶክተር ሰልስቴ የሚባሉ ሰውዬ የጠላቸውን ብቻ አይደለም፣ የሚወዱትን ከእጃቸው ቤተሰባቸውን የነጠቀውን ያንን ሰውዬ ይቅር ብዬሃለሁ ብለው መቃብር ስፍራ ድረስ ሄደው እሱን ይቅር ብየዋለሁ የሚል ደብዳቤ ወይም ደግሞ የሆነ ጽሑፍን አጽፈው ለጥፈው ከዛ በኋላ ልጆቹን ሄደው ልጆቹን ደግሞ የራሳቸው ልጅ አድርገው እስከ ዩኒቨርሲቲ አስተምረው አሁን እነዛ አባቢ ይሏቸዋል። ፍቅር ጥላቻን ይሻገራል። ፍቅር፣ እውነተኛ የክርስቶስ ፍቅር ሁኔታን፣ ነገርን፣ ግንብን ይሻገራል። በጣም ቂም ከባድ ነው። ቂም ከባድ ነው። በጣም ከባድ ነው። ኢትዮጵያ አሁን ያለንበት ነገር ውስጥ እንደ ሀገር ያለነው ትላንት ሆነ ተብሎ ከሚታሰቡ ቂሞች የተነሳ ምን ሆነናል? ይኸው ምድሪቷ ደም ታፈሳለች፣ ምድሪቷ ደም ትጠጣለች፣ ትጠማለች። ከምን የተነሳ? ከቂም የተነሳ። ባለፈው ማክሰኞ ሳወራ ስናገር እንደነበረው በፍቅር መሻገር ካልቻልን ሀገራችን አትባረክም። እና መጽሐፍ ቅዱሳችን ላይ ያዕቆብና ኤሳው አሉ። የሚገርማችሁ የያዕቆብና የኤሳው እናት የተነገራት የትንቢትን ቃል ይዛ መልእክትን ይዛ ታላቁ ለታናሹ ይገዛል የሚለውን ያንን ድምፅ ሰምታ በልቧ ትጠብቃለች። እያንዳንዱን ነገር ስታደርግ ይገዛለታል ወይም ደግሞ ይገዛለታል ብላ የምታስበው ታላቁ እንዴት ያ ትንቢት ይፈጸምበት ዘንድ ያ ቃል ይፈጸምበት ዘንድ ምን ታደርግ ነበር? ጊዜን ትጠብቅ ነበር። ታሪኩን ታውቃላችሁ። ኤሳው አንድ ነገር አደረገ። መጥቶ ወደ ቤት ሲገባ ያዕቆብ ወጥ እየሰራ ነበር። ቡክርናውን በምግብ በወጥ ሸጠው። ከዚህም የተነሳ ምን ተባለ? ኤዶማዊ ተባለ። ማን ተባለ? የሚገርማችሁ ከዛ ጊዜ የጀመረ ቂም እስከ መጽሐፈ አብድዩ ድረስ ሄዳችሁ ስታነቡ ሁለት ወንድማማቾች ኤሳው ቂም ከመቋጠሩ የተነሳ ለዘመናት ምን ያደርጉ ነበር? ይፋጩ ነበር። ለዘመናት ያንን ቂሙን ያ በኩርነት ተሸጠብኝ የሚለውን ቂሙን ውስጥ ውስጥ አስቀምጦ ጊዜ ይጠብቃል። ጊዜ እየጠበቀ ደግሞ ምን ያደርጋል? ይተናኮሳል። አብድዩ ላይ ስትሄዱ እግዚአብሔር ራሱ ሲናገር እፈጠፍጠሃለሁ ሲሉ
ፍቅር ያሻግራል ቂም ከእግዚአብሔር ቁጣን ቂም ወደ ያዘው ያመጣል ቀድም ይያችኋል እንደ ሰባኪ እኖሮ ዘንድ የምፈልገው እናልባት ያልኖርኩት ሊሆን ይችላል ህይወታችሁ እንዴ ነው ወደ አንደኛ ሳሙኤል ምዕራፍ 24 ልሰዳችሁ ምዕራፍ 23 እና ምዕራፍ 24 ባለፈውም ምዕራፍ 23 ስናወራ ነበር ምዕራፍ 23 እና ምዕራፍ 24 ስፔሻሊ ምዕራፍ 24 ከቁጥር 19 እና 20 ላንብብላችሁ ለመሆኑ ጠላቱን አግኝቶ ጉዳት ሳያደርስበት የሚለቀው ማን ነው ዛሬ ስላደረክልኝ ቸርነት እግዚአብሔር ይመልስልህ እነሆ አንተ በርግጥ እንደምትነክስና የእስራኤል መንግስት በእጅ እንደምትጸና አውቃለሁ አለው ምናልባት ይሄንን ካላስቸገርኳችሁ ከቁጥር 1 ጀምሩልና ላምብ በሁለት ክፍል ስለሆነ ማገለግለው የሚከተለውን ሳምንት ይከተላል ከቁጥር 1 ጀምሮ ላምብላችሁ ምናልባት ቁጥር ምዕራፍ 23 ን ስታዩ ምዕራፍ 23 ላይ ሳኦል ዳዊትን ሊገለው ይፈልግ ነበር ምዕራፍ 22 ስታዩ ሳኦል ዳዊትን ሊገለው ይፈልጋል እና ዳዊት ስፍራው ከከተማ ወጥቶ በሸለቆ በዋሻ በድንጋይ ውስጥ በኮረብታማ ስፍራ ውስጥ እና መሸሸጊያውን አድርጓል ነፍሱን ለማትረፍ ከሳኦል ሸሽቷል ሳኦል ሊገለው ይፈልጋል እና ምዕራፍ 23 ላይ ሄዳችሁ ስታነቡ ዳዊትን ሳኦል ሊገለው መጣ ሊገለው ይፈልጋልና ጦር ሰብቆ አንድ ዳዊትን ያሳድደው ጀመረ አንድ የተቀባ ዳዊትን ሊገለው ለስልጣኔ ምንድነው ተቀናቃይ ነው ብሎ ስላሰበ ዳዊትን ሊገለው ይፈልግ ነበር መጽሐፍ ቅዱስ ሲናገር ባለፈው ጊዜ እንዳነበብነው ምዕራፍ 23 ላይ እግዚአብሔር ማንን አስመለጠው ዳዊትን አስመለጠው እንዴት አስመለጠው ካላችሁ ፍልስጤማውያንን እዛ ጋር እግዚአብሔር አስነሳና ፍልስጤማውያን ተነስተዋል ሲባል ሳኦል ወደዛ ሲሄድ ዳዊት እግዚአብሔር ደግሞ ዳዊትን በዚህ እንዳተረፈው ባለፈው ጊዜ አይተን ነበር ሳኦል ቂመኛ ነው ሳኦል ውስጥ ፍቅር የለም ምዕራፍ 24 ላይ ከምዕራፍ 23 በኋላ ምዕራፍ 24 ላይ ስትሄዱ ከዚህ በኋላ ነው ፍልስጤማውያን አይደለም ምዕራፍ 24 ላይ ስትሄዱ ሳኦል ፍልስጤማውያንን ከማሳደድ ከተመለሰ በኋላ እነሆ ዳዊት በአይንጋዲ ምረበዳ አለ ብለው ነገሩት ስለዚህ ሳኦል ከመላው እስራኤል የተመረጡ 3000 ሰዎችን ይዞ አንድ ዳዊትን ለመያዝ ስንት ዳዊትን ለመያዝ አንድ ዳዊትን ለመግደል 3000 ሰው የተመረጡ ተዋጊዎችን ከእስራኤል የተመረጡ ተዋጊዎች አጋዚ ወይም ደግሞ ሪፐብሊካን ጦር የሚባለውን ይዞ 3000 ሰው ይዞ 3000 ጦር ይዞ ፍልስጤምን ካሸነፈ በኋላ ማንን ማሸነፍ አለብኝ አለ አንድ ውስጥ የሚንበለበል ቂም አለ የሚንበለበል ጥላቻ ጥላቻውን የሚያበርድበትን ሰው ይፈልጋል የሚያበርድበት ሰው ደግሞ ብቻኛው ሰው ዳዊት ነው እና ዳዊትን ካልገደለ እንቅልፍ የለው ዳዊትን እንዴት ላጥፋ ነው ዳዊትን እንዴት ሊያዘው ነው ዳዊትን እንዴት ከበረታችው ክንዴ በታች ላድርገው ነው እና መጽሐፍ ቅዱስ ሲናገር 3000 ሰራዊቶችን የተመረጡ 3000 ሰዎችን ይዞ ዳዊትንና ሰዎቹን ለመፈለግ የሜዳ ፍየሎች አለት ወደ ተባለው አቅራቢያ ሄደ ሳኦልም በመንገድ ዳር ወዳለው ወደ አንድ የበጎች ማደሪያ በደረሰ ጊዜ ዋሻ አግኝቶ ወገቡን ሊሞክር ወደዚያ ገባ ዳዊትና ሰዎቹም ከዋሻው በውስጠኛው ቦታ ተቀምጠው ነበር የዳዊትም ሰዎች ዳዊትን እግዚአብሔር የወደድከውን ታደርግበት ዘንድ ጠላትን በእጅ አሳልፌ እሰጥሃለሁ ብሎ ለአንተ የተናገረው ቀን ዛሬ ነው አሉት ዳዊትም በልቡ እየተሳበ ሄዶ የሳኦልን ልብስ ጫፍ ማንም ሳያውቅ ቆርጦ ወሰደ ዳዊት የሳኦልን ልብስ ጫፍ በመቁረጡ ልቡ በሐዘን ተመታ ለሰዎቹም እግዚአብሔር በቀባው በጌታዬ ላይ እንዲያለውን ነገር ከማድረግና
እግዚአብሔር የቀባው ስለሆነም እጄን በርሱ ላይ ከማንሳት እግዚአብሔር ይጠብቀኛላቸው። ዳዊትም ሰዎቹን በዚህ ቃል ገሰጻቸው፣ በሳኦል ላይ አደጋ እንዲያደርሱበትም አልፈቀደላቸውም። ሳኦልም ከዋሻው ወጥቶ ሄደ። ከዚያም ዳዊት ከዋሻው ወጥቶ ሳኦልን ጌታዬ ንጉሥ ሆይ ብሎ ጠራው። ሳኦልም ወደ ኋላ ዞር ባለ ጊዜ ዳዊት ወደ መሬት ጎንበስ ብሎ እጅ ሲነሳው ተመለከተ። ዳዊትም ሳኦልን እንዲህ አለው፣ ሰዎች እነሆ ዳዊት ክፉ ነገር ሊያደርግብህ ይፈልጋል ሲሉ ለምን ትቀበላቸዋለህ? ለምን ትሰማቸዋለህ? በዛሬው ዕለት በዋሻው ውስጥ እግዚአብሔር አንተን እንዴት አድርጎ በእጄ ላይ እንደጣለ ኖ በገዛ ዓይን አይታል። አንዳንዶች እንድገድልህ ገፋፍተው ነበር፣ እኔ ግን እግዚአብሔር በቀባው በጌታዬ ላይ እጄን አላነሳም በማለት ራራሁልህ። አባቴ ሆይ የልብስን ቁራጭ ይኸው በእጄ ላይ ተመልከት፣ የልብስን ጫፍ ቆረጥኩ እንጂ አንተን አልገደልኩም። አሁንም ክፋት ወይም አመፅ አለመፈጸሜን እወቅልኝ ተረዳልኝም፣ እኔ ክፉ አልሰራሁብህም፣ አንተ ግን ሕይወቴን ለማጥፋት እያሳደድከኝ ነው። እግዚአብሔር በአንተና በእኔ መካከል ይፍረድ፣ ክፉ ስላደረክብኝ እግዚአብሔር ይበቀልህ እንጂ እጄስ በአንተ ላይ አትሆንም። በጥንት አባባል ከክፉ አድራጊዎች ክፉ ድርጊት ይወጣል እንደተባለ አሁንም እጄ በአንተ ላይ አትሆንም አለው። ቁጥር 14 የእስራኤል ንጉሥ የወጣው በማን ላይ ነው? አንተስ የምታሳድደው ማንን ነው? የሞተ ውሻን ወይስ ቁንጫን? አሁንም እግዚአብሔር ዳኛ ሆኖ በመካከላችን ይፍረድ፣ ጉዳይን ተመልክቶ እርሱ ይሟገትልኝ፣ እኔንም ከእጅ ነፃ በማውጣት እውነተኛ መሆኔን ይግለጠው። ቁጥር 16 ዳዊት ይህን ተናግሮ ሲያበቃ ሳኦል እንዲህ አለ፣ ልጄ ዳዊት ሆይ ይህ የአንተ ድምፅ ነውን ሲል ጠየቀው። ጮኸም አለቀሰም ሳኦል። ከዛ እንዲህ አለ፣ ክፉ ሳደርግብህ በጎ መልሰህልኛልና አንተ ከኔ ይልቅ ጻድቅ ነህ፣ ያደረክልኝን በጎ ነገር ይኸው ነግረኸኛልና። እግዚአብሔር እኔን በእጅ ጥሎ ነበር፣ አንተ ግን አልገደልኸኝም። ለመሆኑ ጠላቱን አግኝቶ ጉዳት ሳያደርስበት የሚለቀው ማን ነው? ዛሬ ስላደረክልኝ ቸርነት እግዚአብሔር ይመልስልህ። እነሆ አንተ በእርግጥ እንደምትነግስና የእስራኤል መንግሥት በእጅ እንደምትጸና አውቃለሁ። በጣም የሚገርም ነው። ሊገለው ያለውን በሜዳ አግኝቶ በግላጭ አግኝቶ የተቀባ መሆኑን ያውቃል። እግዚአብሔር የሳኦልን ስልጣን እንደናውቀ ያውቃል። ማ ዳዊት ግን አንድ ነገር አደረገ። ከበቀል ነፃ የሆነ ከጥላቻ ነፃ የሆነ ከምሬት ነፃ የሆነ ዳዊት ጌታዬ እያለ እየጠራው ያለውን ይህንን ሳኦልን በእጁ ላይ ባገኘው ጊዜ አጠገቡ ያሉ መካሪዎችም ጊዜው ያንተ ነው፣ ዘመኑ ያንተ ነው፣ ወቅቱ ያንተ ነው፣ ግደለው፣ ተነሳበት፣ ያዘው፣ በምርኮ ያዘው ወይ ግደለው ብለው ሲመክሩት እንደዚህ ያለ፣ እግዚአብሔር በቀባው ላይ እጄን አላነሳ፣ ጊዜው አሁን አይደለም፣ ጊዜው አሁን አይደለም፣ ከጊዜው ቀድሜ መሄድን አልፈልግም ያለ ይመስለኛል እና አንድ ነገር ሆነ። ጨርቁን ቆረጠና እንዳነበብነው ዳዊት ሳኦልን ጠራውና ሳኦል ስማኝ፣ አንድ ነገር ላሳይህ ወዳለሁ። ይኸው ምልክት ይሁን፣ የልብስን ጨርቅ ቆርጫለሁ። ግደል ብለውኝ ነበር፣ ግን አልገደልኩም። በቀል ሊያሳድድ ሊገል የመጣህንም ሰው አጥፋው ብለውኝ ነበር፣ ጊዜው ያንተ ነው ብለውኝ ነበር፣ ግን አላደረግኩትም። ዳዊት እኔ ዳዊት አላደረግኩትም እና ጌታዬ ሳኦል ሆይ አንድ ነገር እነግርሃለሁ። እንደ ቁንጫና እንደ ውሻ የሆንኩኝ በፊት እኔን እንዴት ለመግደል 3000 ጦር ይዘህ ትንቀሳቀሳለህ? ዛሬ እገል ነበር። ዳዊት እንዲህ ብሎ ሲያበቃ ሳኦል አንድ ነገር አለ። ይሄ የምሰማው የልጄ አይገርምም? ንግግር ተለወጠ። የልጄ የዳዊት ድምፅ ነውን? የእግዚአብሔር ሰዎች ለገፏችሁ ሰዎች
ለሚጠሏችሁ ሰዎች የምታደርጉት ነገር የምታደርጉት መልካምነት ንግግራቸውንም የመቀየር ጉልበት አለው። ና ልጄ ዳዊት እንዲህ አድርጋለ ጣላቱን በሜዳ በግልጽ አግኝቶ በመልካም ጎዳና የሚመልስ ማን ያ ሰው ብቻኛው ሰው አንተ ብሎት እንደውም አንድ ነገር አለ እነሆ መንግስት አለው እነሆ በርግጥ እንደምትነክስና የእስራኤል መንግስት በእጅ እንደምትጸና ምን አደርጋለሁ አውቃለሁ አውቃለሁ የፍቅር ሰው ስማኝ እንደምትነክስ አውቃለሁ ጥላቻን የተጸየፍከው ዳዊት ስማኝ ቂም ያልቋጠርከው ዳዊት ስማኝ አውቃለሁ አንተ እንደምትነክስ መንግስቱ ላይ እንደምትሰለጥን ምን አደርጋለሁ አውቃለሁ የእስራኤል መንግስት በእጅ እንደምጸና አውቃለሁ ቂምን የተሻገርክ ጥላቻን የተሻገርክ ክፋትን የተሻገርክ ዳዊት መራርነትን የተሻገርክ ዳዊት ክፋትን አንቅረ የተፋ ዳዊት እንደ እግዚአብሔርን ሐሳብ የምትረዳ ዳዊት የእስራኤል መንግስት በአንተ እንደምትጸና በእጅ እንደምትጸና አውቃለሁ እኔ የሚለው ሰው ሊገለው የመጣው ሰው ነው ሊገል ነበር እግዚአብሔር አሳልፎ ሰጥቶኝ ነበር አልገደልኩም ያለው ደግሞ ንጉስ ትሆናለህ ተብሎ የተጠራ ገዳዩን ፊት ለፊት ያገኘ ሰው እዛ ጣላቱን አግኝቶ ጉዳት ሳይደርስበት የሚለቀው ዳዊት ነው አንተ ዳዊት ነህ ዛሬ ስላደረክልኝ ቸርነት እግዚአብሔር ይመልስልሃል ብሎ ሲያበቃ እስከ ምዕራፍ 31 ድረስ ሄዳችሁ ስታዩ እዚህ ጋር በቃ መንግስት ጸንቷል አለ እዚህ ጋር መልካም ሰው ነው አለ እዚህ ጋር ልጄ ዳዊት አለ የሚገርማችሁ ከዚህ ከሄደ በኋላ ሳኦል ዳዊትን ማሳደድ አላቆመ ቂም ምን አይነት ጨካኝ እንደሚያደርጋችሁ እንድታዩ ይፈልጋል እግዚአብሔር ይገለው ዘንድ ዳዊት ይገለው ዘንድ ይችል ነበር እንዲ ያለ ዳዊት ተስማማው ምትገርም ሰውነ የእስራኤል መንግስት በእጅ ጸና አንተ በርግጥ ንጉስ ትሆናል ሰላም ላንተ ይሁን አለካም ያለ ሰውን ዞር ካለ በኋላ ቂሙ አላስተኛለ ቂሙ አላስተኛለ ከምዕራፍ 31 ላይ ሄዳችሁ ስታዩ መጽሐፍ ቅዱስ እንደዚህ ይናገራል ሳኦል እራሱን በራሱ ሲያጠፋ ከቂም የተነሳ እራሱን በራሱ ሲያጠፋና ሳኦል ሰይፉ ላይ መጽሐፍ ቅዱስ ሲናገር አንደኛ ጋሻ ጀግሬውን በሰይፉ ጋር ሲለው አአ እንዴት ብሎ ሲፈራ እሱ ግን በሰይፉ ላይ ወደቀበት ይላል ምርጫ ነበረው ዳዊት ከበደለኝነት ዳዊት ከቂም ተሻግሮ ለሳኦል መልካም ነገር አደረገ ይሄ ሰው ነጻ ነው wonder why እግዚአብሔር እንደ ልቤ ያለው ግን ቂምን አርግዞ ቂምን አብላልቶ ቂምን የራሱ አድርጎ ከበቀለኝነት ስሜት ነፃ ያልወጣ ያልተፈወሰ ለመፈወስ ያልፈለገ ዳዊት አሜን ሳኦል ግን አንድ ነገር ሆነ በመጨረሻ በሰይፍ በራሱ ሰይፍ ራሱን ገደለ ዛሬ እንደዚህ ልበላችሁ ፍቅር ምርጫችሁ ከሆነ ትሻገራላችሁ ቂም ምርጫችሁ ከሆነ ግን በጣም የሚያሳስብ ዜና ልንገራችሁ ቂም በደል ቋጥራችሁ የምትሄዱ ከሆነ ቂምና በደል በደለኛውን ያጠፋል
ለሳኦል አልተቀመውም ለኤሳውም አልተቀመውም ለሳኦል አልተቀመውም ለኤዶምም አልተቀመውም እና ኢየሱስ እንደዚህ ያለ ወዳጅን ውደድ ጠላትህን ጥላ እንደተባለ ይሄን ትምርት እንደተማራችሁ ታስተውሳላችሁ ዛሬ ግን እላችኋለሁ ጠላቶቻችሁን ውደዱ ፍቅር ወይስ ቂም ፍቅር ወይስ ጥላቻ ለእናንተ ባልነበርንበት ዘመን የነበሩ እነዛ አያቶቻችን ለእናንተ ባልነበርንበት ዘመን የነበሩ እነዛ አባቶቻችን አንዱ ባንዱ ላይ ያደረጉት ተብሎ ለሚታሰብ ነገር ዛሬ እኔና እናንተም ቂምን ተሸክመን እንደሃገር አማራ ከኦሮሞ ኦሮሞ ከትግሬ አማራ ከወላይታ እንትን ከእንትን እያልን አንዳንዴ የክፋታችን መጠን ደግሞ የፖለቲካ አስተሳሰብ አድርገነው በቤተ ክርስቲያን ውስጥም ስናመጣው በጣም ያሳዝናል። ያ በቀለኝነት ሀገርን እያጠፋ ያ ቂም ሀገርን እያጠፋ ሀገር እንድትፈወስ የምትፈልጉ ከሆነ ጠቅላይ ሚኒስትር አብይን አይደለም መጠበቅ ያለባችሁ ወይም ሌላ ጠቅላይ ሚኒስትር አይደለም መጠበቅ ያለባችሁ ሀገር እንድትፈወስ የምትፈልጉ ከሆነ እንደ ሀገር እንደ ቤተ ክርስቲያን በርከክ ብለን በእኛ ውስጥ የተሰነገ ቂምን ነቅለን በእግዚአብሔር ጸጋ በእግዚአብሔር መንፈስ ለናውጣ ያስፈልጋል። የዛኔ ምድር ትባረካለች። የዛኔ ቤተሰብ ይባረካል። የዛኔ ትውልድ ይባረካል። ትውልድ ይባረካል። ምርጫችን ምንድን ነው? ምርጫችሁ ምንድን ነው? ፍቅር ወይስ ክፋት? ጥላቻ ወይስ መውደድ? ሳኦል በራሱ ሰይፍ ሞተ። ዳዊት መጽሐፍ ቅዱስ ሲናገር አርጅቶ እድሜ ጠግቦ በአልጋው ላይ አረፈ። የሰላም ሞትን ሞተ። የፍቅር ሰው ከሆንክ በሰላም ትሞታለህ። የጥላቻና የቂም ሰው ከሆንክ ግን ጥላቻና ቂም ራሱ እና ቅድም አገልጋይ ተቦድ ሲያጸልይ ነበር ምህረት ምናምን ፍቅር እያለ ንሳ ንግባ እያለ ይጸልይ ነው ያጸልይ ነው እውነት ነው that's true ሰው በእግዚአብሔር ላይ አመጸ ሰው በፈጣሪው ላይ አመጸ የመጀመሪያው አዳም እግዚአብሔርን ሳይታዘዝ ባለመታዘዝ አመጽ ውስጥ ተገኘ። ባለመታዘዝ አመጽ ባለመታዘዝ አመጽ ውስጥ የተገኘው ሰው ግን ዘመን ቆጥሮ እግዚአብሔር አንድያ ልጁን ላከለት። እስከ መስቀል ሞትም አሳልፎ ሰጠ። እስከ መስቀል ሞት አሳልፈው የሰጠው ለምንድን ነው ካላችሁ ያ የጠፋው የወደቀው ሰው
ከእግዚአብሔር ግሬስ ከእግዚአብሔር ጸጋ የጎደለው ሰው ተመልሶ ወደ አባቱ ይወቅፍ ተመልሶ ወደ አባቱ መንግስ ይመለስ ዘንድ ነበር። ወደ አባቱ መንግስ የመመለሻው መንገድ ኢየሱስ ክርስቶስን እንደ ግል አዳኝ አርጋው መቀበል ነው። አዎ በዛው ውስጥ ያለ ደግሞ አንድ ቁም ነገር አለ። ያ ቁም ነገር ምንድነው? ጣላቶቻችን መውደድ ከባድ መውደድ ከባድ ፍቅር ማሳየት ከባድ። የዛሬ 4 አመት አካባቢ በአጠቃላይ የቪክቶሪ ፋሚሊ ቤተክርስቲያን የቤተክርስቲያናችን እንደ ዲኖሚኔሽን እንደ አንድ ቤተ እምነት ከባድ አደጋ አስቸጋሪ ወቅት ነበር። የዛሬ 4 አመት እና ጥቂቶች ቤተክርስቲያንን ለመክፈል ስፕሊት ለማድረግ ሙከራ አድርገው ነበር። መንግስት ጋር ይደረሰ መጨረሻ ላይ መንግስት እና ካውንስሉ ማስተካከያ አድርገው ነገር እንዲስተካከል እናደረጉ። ግን አንድ ነገር ልንገራችሁ፣ በዛው ውስጥ በጣም ቁልፍ ሰው የነበረ አንድ ሰው ነው፣ ስም አሁን መጥራት ስለማያስፈልግ እና ባለፈው ሰኔ ወር ላይ መካረ ኢየሱስ ሴሚናሪ የካውንስሉ ጠቅላላ ጉባኤ ነበር። እኔ ደግሞ አብያተ ክርስቲያናት ህብረት ተወክዬ የጠቅላላ ጉባኤው አባል ነበርኩ እና እየወጣን ሳለ ይሄ ፓስተር ከሌ እሱም ሌላ እንትን ወክሎ መጥቷል እና እኔ እንደዚህ እየወጣሁ ነው፣ እሱ እንደዚህ እየመጣ ነው። ሲያይ ሊመለሱ የሚገርማችሁ እግዚአብሔር በፍቅር ባረከኝ። ፓስተር ከሌ አንተ ካላለፍክ ነው ያላል። እገልሃለሁ ያለኝ ነው። ሚስትህን ቤትህን እበትናለሁ፣ ወደ ኢትዮጵያ ከተመለስክ አጠፋሃለሁ ያለኝ ሰው ፓስተር ከሌ። አቤት አንተ ካላለፍክ አላለፍክ። እሱም ደንግጦ አንተ ካላለፍክ አላለፍክ። ኦኬ እንናልፍ አልኩት ነው አልኩት። ምናልባት የበደልኩም ነገር ካለ ምህረት ይኸው የሰማይ አምላክ እግዚአብሔር ያውቅ። ምን ልበላችሁ፣ እንደ ክርስቲያን ከፍቅር ውጭ ምርጫ የለም። የበደሏችሁን ይቅር ከማለት ውጭ ምርጫ የለም። ክርስቶስ በሕይወታችሁ እንዲታይ ትፈልጋላችሁ? የበደሏችሁን ይቅር በሉ፣ ጠላቶቻችሁን ውደዱ። ለሰባኪው ከባድ ነው። ምንም የሚገርማችሁ ነገር ቢሆን ይሄ ሰውዬ ስለ ታገኙ ትችላላችሁ። የዛንም ጸጋው ያግዘ እውነተኛ ክርስትና ኢየሱስ እነዚህ እስጢፋኖስ ያሉት ነገር እንደዚህ ነው። የሚያደርጉትን አያውቁምና ይቅር በላቸው፣ አትቁጠርባቸው። ፍቅር እንደዚህ ነው። በጦር እየተወጋ ፍቅር እንደዚህ ነው። የሾህ አክሊል ደፍተውብህ ፍቅር እንደዚህ ነው። በሚስማር እየወጉ ፍቅር እንደዚህ ነው። የሚያደርጉትን አያውቁምና ምን አድርጋቸው? ይቅር በላቸው፣ አትፍረድባቸው። ፍቅር እንደዚህ ነው። እነማናቸው ሚስማር የወጓችሁ? በሚስማር የቸነኮሯችሁ? እነማናቸው የሾህ አክሊል የደፉባችሁ? እነማናቸው ልባችሁን ያሳዘኗችሁ? እነማናቸው የገፏችሁ? እነማናቸው የአንደበት ጦርን በእናንተ ላይ የሰነዘሩ? እነማናቸው ልባችሁን የሰበሩባቸው? መጽሐፍ ቅዱስ ይናገራል፣ እነሱን ውደዷቸው፣ ይቅር በሏቸው። በተቻለ መጠን ከሰው ሁሉ ጋር በሰላም ኑሩ። ወንጌል እንደዚህ ነው። ወንጌል እንደዚህ ነው። ወንጌል እንደዚህ ነው። ወንጌል እንደዚህ ነው። ወንጌል የመለያየት አይደለም። ወንጌል የመገፋፋት አይደለም። ወንጌል ወንድምን የመጥላት አይደለም። ወንጌል እህትን የመግፋት አይደለም። ወንጌል የመበላላት አይደለም። ወንጌል እኔ እበልጣለሁ ማለት አይደለም። ወንጌል እኔ የተሻልኩ ነኝ ማለት አይደለም። ወንጌል ሌሎችን ክርስቶስ በሚያያቸው አይን መቀበል ማለት ነው። ወንጌል ማለት የክርስቶስን መልክ ለሰዎች ሁሉ ማሳየት ማለት ነው። የክርስቶስ መልክ ጥላቻ የለውም። የክርስቶስ መልክ መከፋፈል የለውም። የክርስቶስ መልክ ሰዎችን ክፋት ማግነን የለውም። የክርስቶስ መልክ
ቂመኝነት የለውም። የክርስቶስ መልክ ቂመኝነትን እንድናረግስ አይፈልግም። ቂመኝነትንና ቂምን እንድናብላላ አይፈልግም። እና እግዚአብሔር ሰዎች ህይወታችሁን እዩ። እግዚአብሔር ማምለጫ መንገድ ነው። እግዚአብሔር አባታቸው ለሆነ እርሱ የማምለጫ መንገድ ነው። አባትነቱ ሌሎችን እኛ በመውደድ ይገለጣል። አባትነቱ ይታያል ሌሎችን በመውደድ። ኢየሱስ አለ እንዲህ ስታደርጉ በሰማይ ላለው አባታችሁ ምን ትሆናላችሁ? ልጆች ትሆናላችሁ። በዚህ ልደምድ ብዙ ጊዜ አነሳዋል። እናቴም በዚህ ያለች የእናቴ አጎት አክስቷ እናቴ አባቴን በማግባቷ ደስተኛ ስላልነበሩ እነሱ የሚያስቡላት ሌላ ያገባችው ያንን ቆንጆውን አባቴን ነበር። በጣም ማለት ጸጉሩ ልጫው ምናምን ምናምን የሚያምረውን አባቴን ያን ባስ ውስጥ ሁሉ መጀመሪያ ያገኘውት አለች። ማለት ወለጋ ይተዋወቁ ነበር ከአባቷ ጋር አንድ ላይ ይሰራሉ። ከዛ በኋላ አዲስ አበባ መጣም የኒልክ ትምህርት ቤት ስትማር ባስ ውስጥ ነው ያገኘውት አለች። ባስ ውስጥ ስታገኘው ልቧ የተብረከረከላት አባቴን እና ለምን አገባሽው ለምን አሉና አንድ ነገር አሉ። ንሳኝ ስለነበር የቤቱ ታላቅ ነኝ ናስ ወርደሽ ነይ ብለው የሷን ደሞ ሌላኛዋን አክስት ሲስተር ገነት ትባላለች እሷን ደግሞ አሁን አሜሪካነች ያለችው እሷም እሷን መልክት ይልካሉና አስወርደሽ መምጣት ትችያለሽ ወይ እንዴት ነው አመነሽበት ነው ወይ ነገሩ እንዴት ነው ወይስ ተጠልፈሽ ነው ወይ አይነት ነገር እንደማለት ነውና አስወርጂ እና ብዙ ጊዜ ነግሬያችኋለሁ እግዚአብሔር ረዳት እንዴ አለች እና ተወለድኩ የተወለደው ሰው ይሄው ያወራን እግዚአብሔር ሐሳብ እየተፈጸመበት ነው። ምን ይሁን የተባለ ጽንሱ ይቁም ጽንሱን አስወርጁና ካሉት ሰዎች አንዱ አጎትየውን እና አንድ ቀን ቁጭ ብለን ያወራን ረታ ቤትና እንዴት ነው እና እንደዚህ ያለኝና ሁሉ ግዜ ባየው ቁጥር የዛን ግዜ ያልኩት ነገር እየመጣ ምን ያደርገኛል ይኮንነኛል ማለት የዛን ግዜ የተናገርኩት ነገር ያ እንትን ይብልና አይ ሶራይት አልኩትና የሚገርማችሁ እግዚአብሔር ፌቨር ሰጥቶኝ በጣም ቤት ውስጥ የሚፈራ ምናምን ሰው ነው። ቤተሰባቸው ውስጥ የሚፈራ ያው የድሮ ሰው ታቃላችሁ አጣም ነው ምናምን ነገርና የሚፈራ አይነት ሰው ነው። የሚገርማችሁ በኔ ዘንድ አይፈራ በኔ ዘንድ እንደ ዳዊትን ማን ነው ዴቪድን እንደማወራው ተጎድ እንዳወራው እናወራል እና ሳወራው ስለ ወንጌል እነግራለሁ ስለ ኢየሱስ እነግራለሁ ይሰማኛል። አንተ የጴንጤ ቢሾፕ መጣህብኝ ይለኛል መጣህብኝ ይለኛል። አዎ መጣው በመርጫ የለም ኢየሱስን መስማት አለብን። አያችሁ ያንን ሰው እንዳናግረው አቅም የሰጠኝ የክርስቶስ መልክ ነው እንጂ ከክርስቶስ መልክ ውጪ የሆነውማ ቂም እንድታረክ ሲያደርጋ ና ምን ልበላችሁ በጣም ስለ ብዙ ስለ ቂም ነው አይደል ያወራ ያለው። የሚቀጥለው ሳምንት ምን ከተላል ምርጫችሁ ምንድን ነው? ፍቅር ወይስ ጥላቻ? ፍቅር ወይስ ቂም? ምርጫ ምንድን ነው? ይህን እንድታስቡ ፈልጋለሁ። ምንም መረጥሽ ቂምን ወይስ ፍቅር? ጥላቻን ወይስ መልካምነት? በሕይወታችን ላይ ብዙ ሰይጣንም እግዚአብሔርም የሚጠቀምባቸው ሰዎች ናቸው። ሄሎ ሰይጣንም እግዚአብሔርም የሚጠቀምብ እና ይሁን ሰውን
ወንድምን ጥላቻ መጥላትን የምትገልጸው በንግግር ብቻ አይደል? ፌስቡክ ላይ አንድ ከጄ በላ አንድ መጋቢ ዳዊት እንዳለ ከጄ በላ ብሏል አይደል? እና ከጄ በላ አንድ መጋቢ አንድ ነገር በስነ ስርዓት መጥቶ ቢነግረኝ ጥሩ ነው። በስነ ስርዓት ፌስቡክ ላይ ስለኔ በተከታታይ ጽፋል። እግዚአብሔር ይባርከው። እኔ ምርጫ የለኝም። የሱን ጽሑፍ አነባለሁ። አነብና ደግሞ በዚህኛው ህይወት ደግሞ መውደድን ይቀጥላል። ማረግ ነገር ምክንያቱም መውደድ ሲጀምር እንደምባረክ እንደማልፋቀው የዚህ ዘመን ነገር ባንደበታችን ብቻ ሳይሆን በስልኮቻችንም ጭምር በሶሻል ሚዲያዎቻችን ጭምር ነው። የስንት ሰው ትዳር፣ የስንት ሰው ህይወት፣ የስንት ሰው አገልግሎት ብዙዎች ከሶሻል ሚዲያ የተነሳ ምን ሆነዋል? በሶሻል ሚዲያ ከሚሰበክ ጥላቻ የተነሳ የብዙዎች ህይወት መላቀቁ ጠፋ። ማቃቸው ሰዎች አሉ። አንዳንድ አገልጋዮች ጨካኝ ሆኑ። ጋዜጣ ላይ ተጻፈብኝ፣ መጽሔት ላይ ተጻፈብኝ ብለው ጸሐፊውን ቤዝመንት ስር ወስደው ነውር የሆነ ነገር አድርገው ትዳር አስበትነው፣ እነሱ ግን በመኪናቸው የሚንፈላሰሱባት ምድር ውስጥ ነው ያለነው። ደህነት ምድር ውስጥ ነው ያለነው። ቀይጥ ክርስትና፣ መልክ አልባ ክርስትና አንዳንዶች ዘንድ አለ። ስለዚህ እንደዚህ እላችኋለሁ፣ ጠላቶቻችሁን ውደዱ፣ ከቀይጥ ክርስትና ራሳችሁን አስመልጡ። ምርጫችሁ ምንድን ነው? ምርጫዬ ምንድን ነው? ጠላቱን አግኝቶ ጉዳት ሳያደርስበት የሚለቀው ማን ነው? እናንተ ናችሁ? ምርጫችሁ ምንድን ነው? ፍቅር